አሰላሙ አለይኩም ወራህመቱላሂ ወበረካቱ ዲያም ክርስቲያን ወገኖቻችን ሰላምታዬን አቀርባለሁ እንግዲህ ዛሬም በሌላ ቪዲዮ ብቅ ብያለሁ ዛሬ እንኳን ላቀርብላችሁ የፈለኩት ቪዲዮ ሌላ ነበር ይሄን መልእክት ከሰማው በኋላ የዛሬውን ቪዲዮ ለነገ አስተላልፍኩት እንግዲህ ይሄ መልእክት በጣም ወሳኝ የሆነ መልእክት ነው ከሁሉም ነገር ማስቀደም ያለብኝ መልእክት ስለሆነ ከሁሉም ነገር ቅድሚያ መስጠት ያለብኝ መልእክት ነውና ወሳኝ የሆነ መልእክት ነው መልእክቱን አዳምጠን እንምጣ ኩም ወራህመቱላሂ ወበረካቱ ውድ ኢትዮጵያውያን በእያላችሁበት እንደ ሰዓት አቆጣጠራችሁ ሰላም ሁሉ ያብዛላችሁ እንግዲህ እንደምታወቀው የኢትዮጵያ መንግስት 1 ሚሊዮን ዳስኮራ ወደ ሀገራችን እንድትገቡ ብሎ ጥሪ አቅርቧል በዛ መሰረት ብዙ ዳስኮራዎች ወደ ሀገራቸው ለመግባት ዝግጅታቸውን ጨርሰዋል በጣም ያሳዝናል በጣም ያሳፍራል የኢትዮጵያ መንግስት ለጠቅም ጋር እንጂ ለህዝቦቹ ደንታ የሌለው መሆኑን በዚህ ታረጋግጣላችሁ እኔ የተወሰነ ግዜ እንስተው መንግስቱነት ጦርነት ላይ ሆኖ ሊሆን ይችላል የሚል ሐሳብ ነበር ለመረዳት ሞክሬ ነበር ነገር ግን 100 ሺህ እህት ወንድሞቻችን ባንድ ነጠላ ጨርቅ ስርቤት ገብተው ለአመታት ያህል ታስረው በጠባብ ክፍል ታጉረው በዚህ የተንገበገቡ ቅማል በራሳቸው ላይ እየዘነበ ቲሸርታቸው ላይ እንደዚህ ዘንቦባቸው ጥቁር ፌስታል ተጠቅልለው እየተኙ ይሄ ዳስኮራ ነኝ የሚለው አካል እነዚህ ወገኖቻችን በቅድሚያ ለኛ ጥሪ ተማድረግ በፊት እነዚህን 100 ሺህ የሚጠጉ በእስር ቤት ያሉት ለአመታት እስር ቤት ውስጥ የተበሰበሱ ወንድሞቻችንን አስገባልን እኛ ከዛ እንመጣለን ብሎ ጥሪ ማድረግ ሲገባቸው መልስ መስጠት ሲገባቸው እነሱ ግን አገራችንን እንጠቅማለን ለአገራችን እንሰዋለን ለሀገራችን እንወዳለን ይላሉ። ወነት ለመናገር ከናንተ በላይ እንዳውም እነዚህ ወንድሞቻችን ኢትዮጵያን ይወዳሉ። አትዋሹ። እነዚህ ወንድሞቻችን እከሌ ይገደል እከሌ ይፈለጥ ፖለቲካውን የስልጣኑን ሊያዝ የሚል አመለካከት የለላቸው ሰርተው በተሰቦቻቸውን ሲያስተዳድሩ የነበረ 100 ሺህ የሚቆጠሩ ኢትዮጵያውያን በእስር ቤት በነጠላ ጨርቅ ገብተው ለአመታት አንድ ቲሸርት ብቻ መልበስ ማለት አስቡት እነዚህ ሰዎች እስር ቤት ተመግባታቸው በፊት በተሰቦቻቸውን የሚያስተዳድሩ ልክ እንደናንተው ሰርተው የሚበሉ በተሰቦቻቸውን የሚረዱ ለኢትዮጵያም እርግጥ እና የውጭ ምንዛሬ እንድታገኝ ሲረዱ የነበሩ ተናንተ በላይ እነዚህ ነበሩ ዛሬ ግን ቀን ሲጥላቸው እንደዚህ ሆነው ሲሰቃዩ ዙሮ የሚያያቸው መንግስት እንኳን ባይኖር ዳስኮራ ነኝ የምትሉ ሁሉ ለነዚህ ሰዎች ድምጽ መሆን ሲገባችሁ በጣም ታሳፍራላችሁ መንግስት ጥሪ አቅርቦልናልና ወደ ኢትዮጵያ እንሄዳለን ትላላችሁ ኢትዮጵያ የውጭ ምንዛሬና ኢትዮጵያ የምታድግ ተሆነ እኛም አይከፋንም ደስ ይለናል ነገር ግን አንድ አካላችን እየጎደለ እናንተ ሄዳችሁ የምትጨፍሩትና የምትዝናኑት በመቶ ሺህ የሚቆጠሩ ኢትዮጵያውያን በእስር ቤት እየበሰበሱ በአንድ ቲሸርት ለአመታት ተቀምጠው ቅማል በላያቸው ላይ እየዘነበ እየተንገበገቡ እግራቸውን ዘርግተው እንኳን መተኛት የማይችሉ ወንድሞቻችሁን እያያችሁ እየተመለከታችሁ በጠባብ ክፍል ታጉረው አሁን ደግሞ በብርድ ሰዓት እንደዚህ በብርድ እየተንገበገቡ ጥቁር ፌስታል ለብሰው እየተኙ አንድ ሰው አካባቢያቸው ላይ ሲሞት ለሳምንታት ሬሳ ጋር እየተኙ እንደዚህ የሆኑ እየተሰቃዩ አይናችሁ እያየ ጆራችሁ እየሰማ እናንተ ግን የመንግስትን ጥሪ ተቀብላችሁ ለመህር ስትዘጋጁ ትንሽ የማታፍሩ እንደ ስጥጥ እንኳን የማይላችሁ በጣም አሳፋሪ በጣም ታሳዝናላችሁ እነዚህ ወንድሞቻችን እኮ ለተቸገረ ኢትዮጵያዊ በሙሉ የኩላሊት በሽታ ያለበት ለመስጊድ መስሪያ ለቤተክርስቲያን መስሪያ ሲረዱ የነበሩ ሰዎች ናቸው
እንደናንተ አይደለም ፖለቲካ ያጨማለቁ አልነበረም ሲኖሩ የነበሩት እነኚህ ወንድሞች ስንት መቶ ሺህ ሰው እንደሚያስተዳድሩ ለኢትዮጵያ ደግሞ ምን ያህል ግዳፍ እንደሚያደርጉ አስቡት በእስር ቤት የሚገኙት 100 ሺህ እህት ወንድሞቻችን የሚያስተዳድሩትን ሰው አስቡ ስለዚህ እናንተ የመንግስትን ጥሪ አክብራችሁ ለመህር ስትዘጋጁ የነዚህን ወንድሞቻችንን ጥሪና ተማጥኖ ድረሱልን ሲሏችሁ ድምጥ ለመሆን አልፈለጋችሁም እነዚህ ወንድሞች ለአመታት እየጮሁ ስርቤት እየተሰቃዩ ለአመታት እየተሰቃዩ እኛ አንገባም እናፈራለን በመጀመሪያ እነሱ ይግቡ ተዛም በኋላ እኛ እንገባለን ውነት ለሀገርና ለህዝብ አስባችሁ ቢሆን ይችን ጥያቄ ለመንግስት ታቀርቡ ነበር መንግስት ለአመታት ወንድሞቻችን ስርቤት እየተሰቃዩ ጆሮ ዳባ ልበስ ብሎ አገራችንን ለመታደግ ሲባል 1 ሚሊዮን ዳስቆራ ተነስቼ ሄዳለሁ ተላላችሁ እኛ የናንተ መሄድ አልጠላናው ወንድሞቻችንናችሁ ኢትዮጵያ በመጡ ደስ ይለናል ነገር ግን እነዚህ ወንድሞች እናንተ በመመጡበት አውሮፕላን ነው እንዳይመጡ አገራቸው እንዳይገቡ ተከልክለው ይሄው በቅማልና በብርድ እየተሰቃዩ ያሉት ወንድሞቻችሁ ናቸው ወነት ለመናገር ልታፍሩ ይገባል በራሳችሁ ስራ የመንግስትን ጥሪ ስትቀበሉ የነዚህ ወንድሞቻችንን ተማጥኖ መቀበል እንዴት አቃታችሁ አንድ ቀን እንኳን ድምጥ ሆናችሁ ታቃላችሁ ለራሳችሁ እንኳን አታፍሩም ታይዛችሁ ወደ ኢትዮጵያ ሲገቡ እናንተም እኮ ነገ እንደነዛ አይነት ነገር እጣ ፈንታ ቢደርሳችሁ መንግስት ጆሮ ዳባ ልበስ ነበር የሚላችሁ እነዚህ ወንድሞች እኮ ዛሬ በእንደዛ አይነት ሁኔታ ኖሩ እንጂ ለራሳቸው አይደለም ለሀገራቸው ሲጠቅሙ የነበረ ወንድሞቻችን ናቸው በእንደዛ አይነት ሁኔታ መሆናቸውን አትዩ የጊዜ ጉዳይ ነው እንጂ እናንተም ጊዜ ተገልብጦ ይህን አይነት እጣ ፈንታ ቢደርስባችሁ መንግስት ጆሮ ዳባ ልበስ እንደሚላችሁ አትጠራጠሩ ስለዚህ ውነት እናንተ ለኢትዮጵያና ለኢትዮጵያዊ የምታስቡ ብኮኑ ኑሮ እነዚህ ወንድሞቻችን ለአመታት እስር ቤት ተቀምጠው እኛ ዛሬ በሳምንቱ ቶሎ ብሎ ጥሪ ስላቀረበልን ተያይዘን ልንሮጥ አይገባም በመጀመሪያ 100 ሺህ ኢትዮጵያውያን ወደ አገራቸው ሲገቡ ማየት እንፈልጋለን ይሄንን ግን ታላደረገ መንግስት ጥቅመኛ እንጂ ለህዝቡ አያስብም ብላችሁ ያገኛችሁትን እድል ተጠቅማችሁ መንግስትን እጅ መጠምዘዝና ወዶ ሳይሆን በግዱ ወደ አገራቸው እንዲገቡ የማድረጉ እድል እጃችሁ ላይ ነበር ነገር ግን እናንተ ጥቅመኞች ስለነበራችሁ የመንግስትን ጥሪ ብቻ ተቀብላችሁ ሚለብሱ ታተው ለአመታት በጥቁር ፌስታል ተጠቅልሎ የሚተኙ ቅማል በላያቸው ላይ የሚያዘንበውን ወንድሞቻችሁን ትታችሁ ረግጣችኋቸው የነሱን ድምጥ አልሰማም ብላችሁ ለመንግስት ብቻ አዳሪ ሆናችሁ ዛሬ 1 ሚሊዮን ዳስቆራ ለመህር ትዘጋጃላችሁ ልታፍሩ ይገባል እናንተ በጣም ነው ያዘንኩባችሁ ውነት ለመናገር ለምንም ለምንም አጠቅሙም በራብና በውሃጥም ሴቶችና ህፃናቶች ወንድሞቻችን እየሞቱ ሬሳ እንኳን የሚያነሳላቸው ጠፍቶ አንድ ሬሳ በጥቁር ፌስታል ተጠቅልሎ ተሶስ ቀን በላይ አብሯቸው ተቀምጦ ኢትዮጵያውያን ሬሳ እንዴ ቆሻሻ እየተገተተ በበር ሲወጣ መመልከት ይሄ ብቻ አሳምማችሁም ሌላው በጣም የሚያሳዝኑት ወንድሙ አስር ቤት ተቀምጦ እህቱ አስር ቤት ተቀምጣ ጠቅላይ ሚኒስተሩ 1 ሚሊዮን ዳስቆራ ወደ ኢትዮጵያ እንዲገባ በጣም የሚያሳዝኑት ወንድሙ አስር ቤት ተቀምጦ እህቱ አስር ቤት ተቀምጣ ጠቅላይ ሚኒስተሩ 1 ሚሊዮን ዳስቆራ ወደ ኢትዮጵያ እንዲገባ ጥሪ አድርጓል ብለው በደስታ የተሞሉ እህቶችና ወንድሞችን ሳይ በጣም አፈርኩኝ ወነቴን ነው ምላችሁ ማስተዋል ይስጣችሁ እንጂ 100 ሺህ የሚቆጠሩ እህት ወንድሞቻችሁ በእስር ቤት እየተሰቃዩ እነሱን አላስገባም ብሎ ለ1 ሚሊዮን ዳስቆራ ገንዘብ ስላላቸው ብቻ እነሱን ፈቅዶ እነዚህኞች ግን ገንዘብ ስለሌላቸው ይሙቱ ብሎ ፈርዶባቸው እንደዚህ በሰው ነፍስ ሲጫወት
لمن بلاتو متأيق سيقباتو ألل تلالاتو ما استوالستاتو اندولا نانتا ما استوالستاتو نملو بتعم تاسفرالاتو بتعم تاسقرمالاتو سربيتي هلو تكو بيانس منناكاتو من الدواء ولاتو سوج ليوانو يجلالو سربيت بس بسو بنسو ديم يتكالدي بنسو لقصو متوشي على اسقبات ميالا منجس عندي مليان سو አስገባ ለውኑ ቶሎ ብሎ ጥሪ ሲያቀርብ ይሄንን ልትታዘቡ ይገባ ነበር። ነገር ግን የናንተ መታዘብ ሳይሆን እልልታ ቀደመላችሁ። አረፈሩ ልታፍሩ ይገባል እንጂ መንግስት እኮ ሚኒስተር ዶክተር አብይ አህመድ ዜጎችን 1 ሚሊዮን ሲያስቡ ነገር ግን በሳውዲ አረቢያ ሀገር ቤት ለመግባት አስበው መግባት ያልቻሉ ወገኖቻችን ካልገቡ ልቀባችሁ ነው። እኔ ከነዚህ 1 ሚሊዮን ዲያስፖራ አገሩ ሊገባ ያሰብኩት ፕላን ሳረገ ነበርኩኝ። አሁን ግን አልገባም። በቃ ይሄ መልክ ከሰማው በኋላ በጣም አሳቤ እንዳለቀየርኩ ማለት ነው። እናንተም አገራችሁ ልትገቡ ያሰባችሁ እህትና ወንድም ማች እህትና ወንድሞቼ ዲያስፖራ ባለም ላይ ሁሉ ምን እንደምትገኙ ይሄ መልክ ሰምታችሁ ልታስቡበት እናንተም ይገባችሁ። ለምን ከኛ በፊት ቅድሚያ የሚሰጣቸው ቅድሚያ የሚገባቸው ሳውዲ ላይ እስር ቤት ስቃይ ላይ ያሉት ወንድሞቻችን እህቶቻችን ናቸው። እነዛ ህፃናት እኛ ከአንድ አመት በኋላም ከስድስት ወር በኋላም እነዚህ ወገኖቻችን ሀገራቸው ከገቡ በኋላ ሀገራችን መግባት ይችላል። ኤኒ ታይም ማንንም ሀገሩ የሚጠላ የለም ማንንም ቤተሰቡ የሚጠላ የለም። ግን ከኛ በፊት ቅድሚያ ሊገባቸውን ማስቀደም አለበት። እንደዛ ነው። አንድ ሰው ባሶስ እየተሳፈረ ቁጭ ባለበት ግን አንድ ግሽማግሌ ተለቅ ያለ ሰው በድሜ ገብቶ ከቆመ ያን ሰው ተነስቶ ቁጭ ማለት ማለት አለበት። እኛ እንደዚህ ነው ባህላችን አይደለም? ተልክ ሰው እናከብራለን። እነዚህን ምስር ቤት ለሚሳቃዩትና ለሚሞቱት ማክበርና ቅድሚያ መስጠት አለበት። ስለዚህ ባካችሁ በተቻላችሁ መጠን ይሄን ቪዲዮ ሼር ለማድረግ ሞክሩት። ለምን ይሄ ቪዲዮ ሁሉ ዲያስፖራ ሁሉ ዓለም ላይ ያለውን መስማት አለበት። ይሄ መልእክት መስማት አለበት። ይሄ መልእክት በተለይ ውጭ ላለ ነው ለሁላችን መስማት ያለብን መልእክት ነው። ወሳኝ የሆነ መልእክት ነው። ማንንም ውጭ ያለ አሜሪካ፣ አውሮፓ፣ አሲያ በዓለም ጠቅላላ ያለ ዲያስፖራ ዛሬ ኮዙን አገሩ ለመግባት እየተዘጋጀ ያለ መስማት አለበት። ለምን ሁላችን ማገራችን እንወዳለን ግን ወገኖቻችንም እንወዳለን። እነዚህም እኮ ነገን ጠይቃለን። እነዚህ ወንድሞቻችን ሲሞቱ ሲያልቁ ያየን ዝም ማለት የለብን። በእውነት ነው ማለት እኔ ይደል ሀገር ነው መኖረው ሁሉ ነገር የተማለበት ኑሮ ነው ያለኝ። ምንም የጎደለኝ ነገር የለም። ተነስቼ ሀገር መሄድ ይችላል። ግን ታስበው እነዚህ ወገኖቼ ቅድሚያ መስጠት አለብኝ። እነዚህ ጓደኞቼ እስር ቤት ያሉት አብዲ ወሎ ትብ ሙስጤ አይመን ሐሱን ጀማል ከዚህ በፊት የተጻጻፍን የተሳቀን ሚዲያ ላይ ለሌላው ድምጽ ሲሆኑ የነበሩ ወንድሞቼ ዛሬ ግን እኔ እስር ቤት ገብቼ ዛሬ ግን እኔ ሀገሬ ገብቼ ቪዲዮ እየቀረስኩኝ አሁን አንዳንድ ወቹ እንደሚያርጉ ሀገር ገብተው ሬስቶራንት ሲበሉ ምናምን ሲዝናኑ ፓርክ ላይ ቪዲዮ እየቀረጹ ይልካሉ። እነዚህ ግን ቪዲዮ የሚቀርጹት ከዚህ በፊት ሳውዲ ላይ ነበሩ ዛሬ ሀገራቸው ገብተው እየተዝናኑ ቪዲዮ እየቀረጹ ይለቃሉ ዩቲዩባቸው ላይ ማለት ነው። እነዛ ወንድሞቻቸው ግን እስር ቤት አለው ረስተዋቸዋል። እነሱ በቃ ላይፋቸው ተሳክቷል። እነዛ ግን ረስተዋቸው ከዚህ በፊት ግን ኢትዮጵያ ሳይገቡ ለነዚህ ሰዎች ድምጽ ነበሩ። በጣም ነው የሚያሳዝነው። አንዳንድ ዩቲዩበሮች በጣም ሼም ነው ተሰውበት ይገባል። እና እኔም ኢንሻአላህ ከነዚህ ወንድሞቼ ጋር እስር ቤት ካሉ
ከነሱ ጋር ኢንሻአላህ አንድ ቀን እነሱም ከስር ወጥተው እኔም ወደ ሀገሬ ሲሄድ እዛ እነሱን ላገኛቸው ፈልጋለሁ እስከዛ ድረስ እሰብራለሁ ኢንላሁ ማዐ ሳብሪን ሰብር ማረግ ነው አይቶ እንደምጭ አይመስላችሁ እኔ እንግዲህ እኔ የራሴ የግሌ አስተያየት ነው የእናንተ አስተያየት ደግሞ ምን ይመስላል የሚለውን ሙቤ እውነቱ ነው እውነቱ አይደለም ጥፋተኛ ከሆንኩ በኮሜንት አሳባችሁን አስተያየታችሁን አስቀምጡልኝ ምንም ጎሎኝ አይደለም ተነስቼ መሄድ ይችላል ግን ተውኩት እውነት ነው ይህን መልክ ከሰማ በኋላ በጣም ትክክል ነው በጀርመንኛ ምን እንላለን ፎልኮምን ሬሽት ይባላል ፎልኮምን ሬሽት ላይ ተናገረው ሰውዬው ሙሉ ለሙሉ ትክክል ነገር ነው የተናገረው ፎልኮምን ሬሽት በዛም ጀርመንኛ አንድ ቃል አስተምራችሁ እና ስለዚህ እነዚህ ወንድሞቻችን ቅድመ የሰጣቸው ክቡር ጠቅላይ ሚኒስተር አብይ ጥሪውትን አክብረን ልንመጣ ነበር ግን ቅድሚያ ለወንድሞቻችን ሳውዲ ላይ ያሉት ይሰጣቸው እንላለን ለዛሬ ይያላችሁ መጣውት መልእክቴን ይመስል ነበር በሚቀጥለው ቪዲዮ እስከምንገናኝ ባላችሁበት አላህ ይጠብቃችሁ ሰላም ጤና ፍቅር ምንላችኋለሁ ሰላሙ አለይኩም ወራህመቱላሂ ወበረካቱ